ተመልሰናል ተመልካቾቻችን በድጋሚ ለጌታችንና መድኃኒታችን ኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እንላለን። ከብርጌዲየር ጀነራል ካሳይ ጨመዳና ከሜጀር ጀነራል ጌታቸው ገዳሙ ጋር ያለን ቆይታ ይቀጥላል። አብራችሁን ቆዩ። እንደው አንድ ወታደር ከተራውት ድርና አንስቶ አሁን እናንተ እስከደረሳችሁበት ለምሳሌ እስከ ሜጀር ጀነራል ድረስ ለመድረስ ነው የሚፈጀው ጊዜ የተገለጸ ነበር። ራሱን የቻለ አንድ ኢንቨስትመንት ነው ማለት ነው። ልክ ለጦር መሳሪያ እንደሚወጣ ወጪ አንድ ወታደር ላይም በጣም ብዙ ኢንቨስት ይደረጋል። እንደው በገንዘብ እናስለው ብንል ከተራውት ድርና እስከ ሜጀር ጀነራል ለመድረስ ምን ያህል ወጥቶብዎታል? እርሶ 6 ወር ይሰለጥናል። አዲስ የተቀጠረ ወታደር 6 ወር 6 ወር ልብሱ አለ፣ ቀለቡ አለ፣ የመኖሪያው አለ፣ ላስተማሪዎቹ የሚከፈለው አለ። በመሳሪያ ነው የሚማረው። ጥይቱ ተኮሳል፣ ያ ጥይት ከውጪ ነው የሚገዛው። ብዙ ነው። ተራ ወታደር ለስድስት ወር ትምህርት። ከዛ በኋላ አሁን ቅድም ጀነራል ካሳይ እንዳለው በማዕረግህ በደረስክበት ማዕረግ ላይ የሚቀጥለውን ለመሻገር ለዛ የሚያበቃ ስልጠና ያስፈልግሃል። አድቫንስ ኮርስ የሚባል የእግረኛ አለ። መድፈኛው በመድፈኛ አድቫንስ ኮርስ አለው። ታንከኛው በታንከኛ አድቫንስ ኮርስ አለው። እንዲህ እያለ እያለ ነው የሚሄደው። ቅድምም እንደ ገልጾታል ከምክትል የመቶ አለቃ ወደ መቶ አለቃ 2 ዓመት፣ ከመቶ አለቃ ወደ ሻምበል 5 ዓመት፣ ከሻምበል ወደ ሻለቃ 5 ዓመት፣ ከሻለቃ ወደ ሌተና ኮሎኔል 3 ዓመት፣ ከኮሎኔል ወደ ብርጋዴር ጀነራል 3 ዓመት። ከብርጋዴር ጀነራል በኋላ ያለው ማዕረግ እንትን የለውም። በዚህ ጊዜ የሚል ነገር የለውም። እኔን ብትጠየቀው የኔን ሂሳብ ብታልመው ብታስበው እኔ ተራ ወታደር ሆኜ ነው የተቀጠርኩት። ከተራ ወታደር አሁን ያለሁት ሜጀር ጀነራል ማዕረግ የደረስኩት በ28 ዓመት ነው። 28 ከወታደር ከተራ ወታደር ከምክትል መቶ አለቃው ከየር ከ23 ዓመት ነው። እና በዚህ ጊዜ ውስጥ አገሪቱ ለኔ ያወጣችው እንዲህ በቀላል የሚገመት አይደለም። ላንድ ለኔ ማለት ነው የሁሉን የሰራዊቱን ደሞ የወሰድክ እንደሆነ ኢትዮጵያ ራሷ አቅሟ ያፈቅዶ ያን ሁሉ ማድረጓ የሚያስደንቅ ነው፣ የሚያስገርም ነው። ወደ በዓል ድባቡ ደግሞ እንምጣ። በዛ ወቅት መቼም የድሚያችሁን አጋማሽ ማለት ይቻላል በተለያዩ የጦር ቀጠናዎች የጦር ግንባሮች ውስጥ ነው ያሳለፋችሁት። ምክንያቱም በወቅቱ ኢትዮጵያ ከውስጥም ከውጭም በነበሩባት ወራሪዎች ትንፋሽ ያጣችበት ጊዜም ስለነበር ማለት ነው። ከውጭ ብቻ ሳይሆን ከውስጥም ነበር ስትወጋ የነበረውና በተለያዩ አቅጣጫዎች የሚመጡትን እነዛን ጥቃቶች ለመከላከልና የሀገርን ዳር ድንበር ሉዓላዊነቷን ለመጠበቅ ቤተሰብ ልጅ ዘመድ ጥላችሁ አብዛኛውን ጊዜያችሁን በተለያዩ የጦር ግንባሮች ነው ያሳለፋችሁትና በዛ በመታሳልፉበት ጊዜ መቼም በአመት ውስጥ የተለያዩ በዓሎች አሉ እንደየምነታችሁ። እነዛን በዓሎች እንዴት ነበር የምታከብሩት? የሰራዊቱስ መንፈስ ምን ይመስል ነበር? እንደው የመቆጨት ስሜት አጋጥሟችሁ ያቃል? በዓልን ከቤተሰብ ከልጄ ጋር አላሳለፍኩም ብላችሁ እስቲ እነዚህን ነገሮች ትንሽ ንጫወት። አባት እናት አያቶች በደማቸው ያሰመሩት መስመር ነው። የአገሪቱ የዳር ድንበር መስመር በደማቸው የተሰመረ መስመር ነው። አጥንታቸውን ደግሞ ወሰኑ ላይ ተክለውት ነው ለኛ ያሳለፉልን። ያንን ድንበር የሚያልፍ ሁሉ ያንን ደም እየረገጠ ነው፣ ያንን አጥንት እየሰበረ እየነቀለ ነው። ይሄንን መሸከም አይችልም ያ ወታደር። ስለዚህ ለዚህ ስል የኛ ዳር ድንበር ደግሞ እጅግ ሰፊ ነው። በሶማሌ በኩል የርክ እንደሆነ ወደ 1540 ኪሎ ሜትር ርዝመት አለው። በኬንያ በኩል ወደ 300 ምናምን አለ።
በሱዳን በኩል ይርክ እንደሆነ 2000 ምናምን አለ። አሁን ደግሞ ኤርትራ ተጨምራለች። ከዛ ጀምሮ እስከ ጅቡቲ ድረስ ያለው ነው። በዚህ ሁሉ ድንበር ላይ ተነጥፎ ነው የሚኖረው እና በመጀመሪያ በ1940 ዓመተ ምህረት እንግሊዞች ኦጋዴንን ሲያስረክቡን ጀነራል አስፋው ወልደጊዮርጊስ የሚባሉ ናቸው የተረከቡት። ጦር በየቦታው ነው ሄደው እስከ ጠረፍ ድረስ። ዛሬ እንዳለው አይደለም ኦጋዴን፣ እንደው አሁንማ ብዙ ተለውጧል። እኛ በነበርንበትም ጊዜ እንደነበረው በነበረው ሁኔታ ምንም አታይም፣ ጭው ያለ ነገር ነው። እዛ ላይ እንግዲህ የቤተሰብ ናፍቆት አለ፣ የልጆች ናፍቆት አለ። ይሄን ሁሉ ችሎ ነው ያ ወታደር። አንድ ኮሚቴ ያቋቋሙና ጥናት እንዲጠና ይደረጋል። ሄደው ያውና ነገሩን ሁሉ ተመልሰው መጥተው ሪፖርት ሲያደርጉ ምን አሉ? አይ በርግጥ ወታደሩ ተሰላይቷልና ወደ ላይ የምናመጣበት መንገድ ተፈልጎ ወይ ጦር ሌላ መጥቶ የሚተካው ካልሆነ ዲያምስ ጦር ሲተካ ያው እንደዛው ነው የሚሆነው። ታዲያ ምን ይሻላል? እንግዲያው የሚሻለው ለጦሩ 4 ብር ከተቻለ 4 ብር፣ ካልተቻለ 3 ብር በደሞዙ ላይም ጨምርለትና መጓጓዣ ተዘጋጅቶ ቤተሰቡን እዛ እንወሰድለትና አብሮ ይኑር የሚል ነገር ያቀርባሉ። ኮሎኔል ታምራት ይገዙ የሚባሉ የሐረርጌ ክፍለ ሀገር እንደራሴ ነበሩ። እዛ ወስደን ልጁን ትምህርት ቤት የሌለበት ብንሰጠው የት ይማራል ልጁ? እና ቤተሰቡም ደግሞ ችግር ውስጥ ይወድቃልና አይሆንም፣ ታዲያ ምን ይሻላል? እንግዳው ይሄንን መሰራጨት ማቆም የሚቻለው ድንበሩን የሚጠብቅ ጠጠዘ የሚባል ኃይል ነበረ፣ ጠረፍ ጠባቂ ዘበኛ። በግመል ላይ ተቀምጠው አንድ ጓድ ወይ 9 ሰው ወይም 100 ጦር ሆኖ ግመል ላይ ተቀምጦ ድንበሩን ሁሉ እንዲዞር። ይሄም አልሆነም፣ ለአስተዳደር አልተመቸም፣ ለነሱ ድርጅት ለማቅረብ አልተመቸም። እንታዳ ምን ይሻላል? ግርማይ ሆይ አንድ ነገር እናድርግ ይላሉ። ስለ ኤርትራ ደፍሮ ለጃንሆይ መናገር ያኔ ቀላል ነገር አይደለም። ምን እናድርግ ተብሎ እዛ ላይ ሐሳብ ያቀርባሉ። የወሰነው ፌዴሬሽንን መልሰላችሁ እና በዛ ከተስማሙ በዚህ ብንቀጥል ይሻላል። በዛ እንስማማም ካሉ መለስተኛ የሆነ ፌዴሬሽን በኮንፌዴሬሽን ማለት። ያ ካልሆነ ደግሞ ማድረግ የማይቻል ነገር ነው፣ መልቀቅ ነው ኤርትራን የሚሻለናል። እስከዚህ ድረስ ይሄንን በጽሁፍ ለጃሮ ያቀረቡ እንግዲህ 66 ደግሞ ምን እንደሆነ ታውቃላችሁ፣ ወዲያው አብዮት ፈነዳ። በዛ ቀረ እና ጦሩ እስካሁንም እስከ 83ም ድረስ። እሺ ሜጀር ጀነራል ጌታቸው ገዳሙ እጅግ በጣም አድርጌ አመሰግናለሁ። ብሪጌዲየር ጀነራል ካሳይ ጨመዳ ወደ እርሶ ልምጣና ከዛ ጋር የተያያዘ ጥያቄ ላንሳ። ያው አብዛኛውን ጊዜ ግንባር ላይ በነበራችሁበት ጊዜ መቼም በዓል ይደርሳል እና የበዓል ለማስመሰል የሚፈጥረው ድባብ እንዴት ነበረ? እሱንና በዛውም አያይዘው በውትድርናው ዓለም ውስጥ ቀደም እንደተነጋገርነው አብዛኛውን ጊዜ በግንባር ላይ ነበራችሁና ይሄ ከቤተሰብ ጋር ከልጅ ጋር ያለ ግንኙነት በጣም ትልቅ ክፍተትም እንደነበረው ነው የሚታሰበው። ነገር ግን እንግዲህ አብዛኛውን አሁን ባለው ፕሮግራማችንንም ከጀመረን በኋላም በሚያወሩንም ሰዎች ባለው ሁኔታ የቀድሞው ሠራዊት ልጆች በዲሲፕሊን የታነጹ ናቸው። አብዛኞቹ ማለት ይቻላል በተለያየ ቦታ ላይ ያሉ ቁም ነገርኛ ናቸው ይባላልና ልጅን አንድ ልጅን ቀጥቶ መክሮ እና ገስጾ ለቁም ነገር ለማብቃት በተለይ ደግሞ አባት ያለው ሚና እጅግ በጣም ትልቅ ነው ብለና አስባለን። እዛ ቦታ ሆናችሁ ረጅም ጊዜ ያሳለፋችሁ ልጆቻችሁን በየትኛው ሰዓት ነው በእንደ አይነት ዲሲፕሊን ለማሳደግ ጊዜ የምታገኙት ወይም እንዴት ነው የምታመቻቹት? ከቅድሟ ጥያቄ ጋር እስቲችን መልሱልኝ። 16ኛ ሳንጣ ካዛጅ በነበርኩበት ጊዜ ይሄ ጦር መቺ ኃይል ነው፣ ግንባር ገብቶ መከላከያ ያይዝም፣ ተወርዋሪ ነው፣ አንድ ቦታ ላይ ነው የሚሆነው፣ ጦርነት ሲነሳ ለዛ ለማገዝ ነው የሚገባ መልሶ ለማጥቃት። ለምሳሌ ለናደው እዝ
በናዶ ዝግንባር ችግር አለ ከተባለ እዛን መጣና አፋቤት እንቀመጣለ። ባመዛኙ ስልጣናና ለምምድ አንዳንድ ነገሮች ነው እናረጋው። መንጥርዝ ችግር አለበት ከተባለ ከከረንትንሽ 25 ኪሎ ሜትር ወጣ ብለ አመልማል ላይ እንቀመጣለ። በባርካ ችግር አለ ከተባለ አቆርዳት ላይ ነው እንቀመጣ። ወታደሩ ብዙ የራሱ ፈጠራ ችሎታ አለው። በሶ ይሰጠናል። በሶን ሴቶቹ እንክሮ ያረጉታል። ጠላ ከዛ ይጠመቃል። ማልማላት ይሰጠናል። ያንን ማልማላት ልክ እንደዚህ ጠጅ ነው የሚመስለው። እንትን ያረጉትና እርሾ ይጨምሩበትና በመድፍ ቀለ ይቀመጥልና ይፈላል። ያስሩታል በጨርቅ። የኔ ወንድም እኔ ምን ልበልን ደምበኛ ጠጅ ነው። ቦክራንትን ዱቄቱ ይሰጠናል። ወተት እሱን አፍልተውት አይብ ያረጉታል። እና ያንዳንዱ ወታደር ከደሞዙ ላይ አንዳንድ ሁለት ሁለት ብር እናውጣለን በየሻለቃው እንትን አድርገን። ያኔ ከብቱም ይሄናል ውድ አይደለም። ከባሬንቶ ገስተን በየሻለቃው ታርዶ ነገ በዓላችንን ለማክበር እንትን ስንን በማከል ትዛዝ መጣ። ወዲያው ተነቃነቁ ተባል። የኔ ጂፓ ሳይረን አላት። ሳይረን ሲነፋ ሁሉም ትጥቁ ሁሉ መኪና ላይ ነው ያለው። ሮጦ ነው ሰው እንትን ያለው። እንደገና ወታደሩ ቢስ ስማርት የሆኑ ልጆች አሉ። ያንን ስጋ በቆዳው እንትን አድርገው በሸራ እንትን አድርጎ ሾፕቫን ውስጥ የጥገና ሾፕቫን ውስጥ ምናምን አድርጎ ሌላ ደግሞ ሸራ ያለው መኪና ውስጥ እንትን አድርጎ አፋቤን በአፋቤ ግንባር ነው ሁኔታ አለ ተብሎ እንትን ያለው። ልክ ይሄ ጦር ተነቃንቆ ሲመጣ ጠላት ደግሞ ራሱም ተዳክሟል። በውጊያ ላይ ነው ያለው። ብዙ ጊዜ እኛ ስንነቃነቅ ለቆ ነው የሚሄደው። ለምን መጥፎ ምት ከአንዴም ሁለቴ ደርሶበታል እና አይደፍረው። ኋላ እዛ ቦታችንን ይዘን እንትን ስንል ልጆች ሜስ ቤት እንትን አድርጎ ስጋ ኬታ መጣችን ይዞት መጥቷል። እና በእንደዛ አይነት መልክ ነው። ሌላ ነገር እዛው ካምባችን አጠገብ መጥቶ ተኮሱብን ወንበዴዎች። አሁን ለዛ ነገር ወጥተን ደፈጣ ላይ ነበር። ባለቤቴ ምጥ እንደያዛት ነገሩኝ። ከዚ 5 ኪሎ ሜትር አይሆንም ከካምባችን። ምንም ማድረግ አልተቻለም። ያ በዛ አለፈ። ከዛ ጦርነቱ መጣ። እኛ ወደ ጦርነቱ ምስራቅም ሰሜንም ገባን። አራት ልጆች ነኝ የወለድኩ። አንድም ልጅ ሲወለድ ወይም እዚህ ጉልበቴ ላይ አድርጌ አላራጠበኝም። የጻል ልጅን ጣም አላውቅም። ለእናት ሀገራቸው በገቡት ቃል መሰረት ምንም ወግም ምንም ነገር ሳያገኘው ለሀገራቸው ተደፍተዋል። እግዚአብሔር ነፍሳቸውን በገነት ያኑርልን። ቃላቸውን አክብሮ ነው ያለፉት። ዛሬ ደግሞ አያቸዋለሁ አለቆቼን፣ መኮንኖቼን፣ ወታደሮቼን ለዚች ሀገር ሁለቴም ሶስቴም አራቴም ቆስሎ ዛሬ በሚጦሩበት ጊዜ በሚያርፉበት ጊዜ ለማኝ ሆኖ በየቦታው የተቀመጡም አሉ። እኛም ራሳችን ከዚህ ከምናገኛት የምንረዳቸው ጓደኞቻችን አሉ። ብቻ ኢትዮጵያ አምላክ ፍርዱን ይስጥ። እኔ ሌላ ምንም የምለው ነገር የለኝም። ገባናል ስሜቱም። ለዛም ነው ያ የቀድሞ ሠራዊትም ብለን ፕሮግራም ስንጀምር ለሀገሩ የከፈለው ዋጋ ያፈሰሰው ደግሞ የከሰከሰው አጥንቱ በከንቱ መቅረት የለበትም፣ ይህ ትውልድ በእርግጥ እውነቱን ማወቅ አለበት በሚል ሳቤ ነው። እና ስሜቶት ይገባኛል። ብርጌዴር ጀነራል ካሳዬ ጨመዳ ሊኮሩ ነው የሚገባው ለከፈሉት መስዋዕት፣ ለዚች ሀገር እዚህ ለመድረሳችን፣ ዛሬም እዚህ ቁጭ ብለን እንድናወራ እድሉ ማግኘታችን በእናንተው መስዋዕትነት ነው። እና ትውልድ ሊያከብራችሁ ሊያወድሳችሁ እንደሚገባ በዚሁ አጋጣሚ ነው ማሳሰብ የምንወደው። ሜጀር ጀነራል ወደ እርስዎ ልምጣ። ሌተና ኮሎኔል አርአያ ወልደ ገብርኤል ይባላል። ያለ ትዳር ነው ረዥም ጊዜ የቆየውና መጨረሻ ወስኖ ሊያገባ ድግስ ሁሉ ተደገሰ። እሱ ቀብሪ ዳር ላይ 18ኛ ድጋፍ ሰጪ ሻለቃ አዛዥ ነው።
ባስቸኳይ ይጠባል የሰርጉለት አዎ የሙሽራ ልብሱን አውልቆ እንደዚህ እንዳንተ ለብሶ አይሮፕላን ሄደ እዛው ቀረ አንድ ይሄ ነው ሌላው ልጆችን በተመለከተ አሁንም ማውቀው ሰው ነው ኮሎኔል ሙሉጌታ ይባላል ሚስት አግብቶ ገና እንዳገባ ሚስቱ እንዳረገዘች ወደ ሰሜን ይሄዳል አላ ወለደች ባለቤቱ ተብሎ ይነገራል ከናቅፋ ይሁን ከምን ብቻ ከግንባር አስመራ ይመጣና ያኔ አንቶኖቭ ብዙ ጊዜ ይመላለሳል በዛ ባንቶኖቭ ባለቤቱ ልጁን ይዛለት እንድትመጣ ይጠይቅና ይላክ ይፈቀድና ይዛት ይሄዳለች ለአባት አሳቅፋው አይቶ ደስ ብሎት በሉ ሂጂ ይልና ያሰናብታታል ተሰናብቶ ሲመጣ አንቶኖቭ እዚህ መቀሌ አካባቢ ክራሽ ያደርጋል እና ትሞታለች እንዳጋጣሚ ልጅ አንድ ስርቻ ውስጥ ወድቃ የወያኔ ጦር ያገኛታል ወስደው ያሳድጓታል አሁን በ83 ወያኔ ሲገባ የአባቷን ታሪክ ጠይቃ አውቃ አባቷን ተገናኝታለች እሱ ደግሞ አልጋ ላይ ነበር መዳኔት እንኳን አጥቶ ቀደም እንዳልኩ እሱ ሞተ ይሄን ዓለም ሳይጠጋገቡ ነውና ብዙ ሁኔታዎች አሉ ግንባር ላይ ያለው ጦር ብቻ አይደለም ስቃይም ያለበት ቤተሰብ ባለቤት እነኛ ልጆች በአግባቡ ለማያዝ በሰነ ስርዓት ለማሳደግ ብዙ ፍዳ ነው መታየው ነበር የሚጀር ጀነራል የርሱን እስቲ አንድ አጋጣሚ ካሉት እንስማ ቀደም ብርጌዴር ጀነራል ካሳይ ሲያወጉን ነበር ጦር ሜዳ አካባቢ የባል እንድባብ ለመፍጠር የሚያደርጉትን ጥረት በርሶስ በኩል እንዴት ነበር እንደው ባል ሲመጣ የተለየ ስሜት ይኖራል የባሉ ቀንና ምንድን ነበር የምታደርጉት እንጀራም በሶም በጥብጠው እንጀራ ይጋግራሉ ጠላ ይጠምቃሉ እንደዛ ያለው ሁኔታ ነው የሚያሳልፉት አሁን ደግሞ እድሜ ሰጥቷችሁ ያንንም ስትዋጉት የነበረውን ሀገር ለማዳን ድንበርን ለማስከበር ዜጎች ነጻነታቸውን እንዲያገኙ የከፈላችሁት መስዋዕትነት ያያችሁት ነው አሁንም ያለውን ሀገራዊ ሁኔታና ተመሳሳይ ታሪክ ተደገመ ወይ ብለን እስክን ጠይቅ ድረስ ነው አሁን ያለውን ሁኔታ እየተመለከትን ያለ ነው ምንድነው የሚሰማችሁ አሁን ኢትዮጵያ ያለችበት ሁኔታ ያቺ የደማችሁላት የቆሰላችሁላት ሀገር አሁን ያለችበትን ሁኔታ እድሜ ሰጥቷችሁ አይታችኋልና እንዴት ነው የምትገልጹት ከሜጀር ጀነራል ካርሶል ጀምር ወያኔ በጎ ነገር ሊሰራ የመጣ ያለ መሆኑን የሚያሳውቀው ያንን ጦር ሲበትነው ነው ወያኔ ለኢትዮጵያ መልካም ነገር እንደማያስብ ማስረጃ የሆነው ለምን እንደ ወታደሩን የበተነው እሱ የሚፈልገውን ነገር ማድረግ እንዳይችል እንቅፋት ስለሚሆንበት ነው ሁለቱ የተለያየ ነገር ነው እሱ ይሄ እናስገነጥላለው እንዲያረጋለው ነው ይሄኛው ደግሞ አትገነጥልም ነው እና ሁለቱ ሊስማሙ አይችሉም ይሄንን አላማዬን ሊያስፈጽመኝ ስለማይችል ሠራዊቱን መበተን አለብኝ ነው ቤትም ዓለም እኮ አልተደረገም የሂትለር ሠራዊት እኮ አልተበተነም ሂትለር እንደተሸነፈ የጀርመን መንግስት ያደረገው ምንድነው ሰበሰበና ሠራዊት ውስጥ አገልግሎት መቀጠል የምትፈልጉ ወደዚህ አይ በቃኛ እንሄዳለን የምትሉ ካላችሁ ወደዚህ ብሎ የሚሰናበተውን አሰናብቶ የሚፈልገውን ከነበረው ሠራዊት ጋር አቀላቅሎ ነው እንትን ያለው ይሄ ግን ስንት እውቀት እኮ የታመቀበትን ሠራዊት ነው ድራሹን ያጠፋው አንድ ይሄ ነው ሌላው አንድነት የነበረውን ህዝብ አንድነት እንዳይኖረው አደረገ በቋንቋ በዘር ክልል ተብሎ ተከለለ ከዛ ክልል የሚያልፍ የለም ከክልል የሄዱ ጣልኝ የኔ ክልል ነው ይሄ እንዳንስማማ አደረገን ያን ሁሉ መሳሪያ እዛ ሀገር ውስጥ ያካበት በእጁ ከያዘው ሌላ ትርፍ ነገር ነዳጅ ትርፍ ነገር ተጠባ መጠባበቂያ መሳሪያ መጠባበቂያ ሁሉ ነገር መጠባበቂያ እኮ ምሽግ ውስጥ ነው የተቀበረው ይሄ ሁሉ ሲሆን ዝም ነው የተባለው
የውጭ ጠላቶች አሉን። ንግብጽ እንደውም የተነካካ ነው በዚህ በግድቡ ምክንያት ባን ቢያዛም ባይሆን ግብጽ ለኛ ጠላታችን ነች። ሱዳን ለኛ ፍጹም የሆነ ጠላት ነች። ለኢትዮጵያ ምትመች ሀገር አይደለች። ኢትዮጵያ ወዳጅ የላትም። እኔ በኔ እንትን ማንንም ወዳጅ የላትም። በዚህ ዓለም ላይ ማንንም ወዳጅ የላትም። የእግዚአብሔርም ቃል እንዳለው እጇን ወደ እግዚአብሔር ነው መዘርጋት ያለባት። ይሄ ጊዜው ጥሩ ጊዜ አይደለም። የኢትዮጵያን ህዝብ አንድነት አፍርሰውታል። ምንም አንድነት የለም። አሁን ግን ኢትዮጵያን ራስዋን አላፈረሷትም። ያቺ ኢትዮጵያ ከመፍረሷ በፊት ወደ እግዚአብሔር ዞረን ንስሐ መግባት ነው ያለብን። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞው ኢትዮጵያ ሠራዊት ልዩ የገና በዓል ፕሮግራማችንን ነው። ከሜጀር ጀነራል ጌታቸው ገዳሙና ከብርጌዲየር ጀነራል ካሳዬ ጨመዳ ጋር የሚኖረን ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። በድጋሚ መልካም የገና በዓል።